በደብረ ብርሃን ከተማ አስተዳደር ትምህርት መምሪያ ስር የሚገኙ ከቅድመ መደበኛ እስከ አጠቃላይ ሁለተኛ መሰናዶ ያሉ 81 የመንግስትና የግል ትምህርት ቤቶች የ2016 የመማር ማስተማር ስራውን አስጀምረዋል። ትምህርት ቤቶቹም ደረጃቸውን የጠበቁ እንዲሆኑ በማድረግም ባለድርሻ አካላት የበኩራቸውን ድርሻ እንዲወጡ ተጠይቋል። ደጀኔ በቀለ ተጨማሪ አለው። በከተማ አስተዳደሩ ከቅድመ መደበኛ እስከ አጠቃላይ ሁለተኛና መሰናዶ ያሉ 81 ትምህርት ቤቶች የመማር ማስተማር ስራቸውን ዛሬ ጀምረዋል። በ2016 የትምህርት ዘመን ከ40,000 በላይ ተማሪዎችን ለማስተማር መዝገባው ቀደም ብሎ መጠናቀቁም ታውቋል። አሚኮ በከተማዋ የትምህርት ቤቶችን አጀማመር የተመለከተ ሲሆን የተማሪዎች ስሜትንም በዚህ መልኩ ተቀብሏል። የክረምት ወር ሁለት ወር አካባቢ እረፍት ላይ ነበርን። ደግሞ ትምህርት ከእረፍታችን ይልቅ የምንማርበት ጊዜ ረዘም ስለሚል ትምህርት ጓደኞቻችን መምሮች ያ ብቻ ሳይሆን ትምህርት ቤታችንን በጣም ስለሚናፍቀን እኔ በበኩሌ በጣም ነው ደስ ያለኝ። ምክንያቱም ከጓደኞቼ ጋር ተገናኝቻለሁ፣ በጣም የናፈቁኝ መምህሮቼን አግኝቻለሁ። ስለዚህ በጣም ነው ደስ ያለኝ። ስምንተኛ ክፍል ስለሆን ለዚህ ሚኒስትሪ ትምህርት ፈተና ዝግጁ ነው። በክረምት ጊዜያችን ያው በጥናት እንዲሁም ደግሞ ሌሎች ተጨማሪ ትምህርቶችን በመማር ነው ያሳለፍ ነው። አሁን ደግሞ የትምህርት የመጀመሪያ ቀን እንደመሆኑ መጠን እኔ በጣም ደስ ብሎኛል። የዚህ ዓመት እቅድ ደረጃን ለማሻሻል ና አቬሬጅን ከፍ ለማድረግ ና ሚኒስትሪ በከፍተኛ ውጤት ለማለፍ በደብረ ብርሃን ከተማ አስተዳደር የብልጽግና ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊው አቶ ታጠቅ ገድላ ማኑኤል በዚሁ አጀማመር ስነ ስርዓት ላይ ተገኝተው ባስተላለፉት መልእክት ለየደረጃው የሚመጥን እውቀትን ከስነ ምግባር ጋር ማሟላት ዋነኛ የትኩረት አቅጣጫ ነው ብለዋል። ለዚህም ዘርፈ ብዙ ባለድርሻ አካላት እንዳሉ አመላክተዋል። ሁለቱ ትልልቅ ቁም ነገሮች እውቀትና ስነ ምግባር ከትምህርት ቤት ተማሪዎች እንዲያገኙ፣ ለደረጃው የሚመጥን እውቀትና ስነ ምግባር እንዲገበዩ፣ በዛ ደረጃ እንዲታነጹ ይፈለጋል ማለት ነው። ከመንግስት የሚጠበቀውን ኃላፊነት የመወጣት ቃል በዛሬው ቀን ይገባል ማለት ነው። ሁለተኛው ኃላፊነት ያለበት አካል ወላጆች ናቸው። ለልጅ የትምህርት ዓላማና ግብ እንዲሳካ ወላጅም ኃላፊነቱን ለመወጣት ዞሮ ዞሮ ቃል ይገባል፣ ኃላፊነቱን ይወስዳል ማለት ነው በዛሬው ቀን። የመጨረሻው ደግሞ ራሳችሁ ተማሪዎቹ ናችሁ። በደብረ ብርሃን ከተማ ከሚገኙ አንጋፋ ትምህርት ቤቶች መካከል አንድነት የመጀመሪያ ደረጃ ትምህርት ቤት ይጠቀሳል። ትምህርት ቤቱ 1610 ተማሪዎችን በአግባቡ ለማስተማር ሙሉ ዝግጅት አድርጓል። መንግስታዊና መንግስታዊ ያልሆኑ ተቋማትን በማስተባበርም የትምህርት ቁሳቁስ እንዲሟላና ጥራትን የሚያረጋግጡ አዳዲስ ስራዎች እንዲተገበሩ የተሻለ ስራ ሰርቷል። አቶ ባዩ ኃይለ ጊዮርጊስ የትምህርት ቤቱ ርዕሰ መምህር ናቸው። ትምህርት ቤታችን ለየት የሚለው ተማሪዎች ውጤታቸው የሚሰራው በዳታቤዝ ነው። ቻይና ፋውንዴሽን ፎር ሩራል ዴቨሎፕመንት የሚባል የቻይና ግብረሰናይ ድርጅት ጋር በመሆን የተማሪዎች ምገባ እንሰጥ ነበረ። በዚህ ዓመት 48 ሺህ ብር የሚፈጅ በየቀኑ ለተማሪዎች ምገባ ይካሄዳል። 11 አብሳይ እናቶች አሉ። ከዚያ ባሻገር የትምህርት መሳሪያዎች አሁን አዲስ አበባ ላይ ነው ያለው። ከቻይና መጥቶ የተወሰኑ ትምህርት ቤቶችን ጨምረን በራሳችን ትራንስፖርት አምጥተን ለተማሪዎቻችን ቦርሳና የትምህርት ቁሳቁስ በቻይና ፋውንዴሽን በኩል እንሰጣለን ብለን እናስባለን። የከተማ አስተዳደሩ ትምህርት መምሪያ ኃላፊ መቅደስ ብዙነህ እንዳሉትም የትምህርት ዘመኑ የተሳካ ስራ የሚሰራበት እንዲሆን ለማድረግ በርካታ ስራዎች ተከናውነዋል። ይሁንና አሁንም የጥራት ደረጃቸውን ያላሟሉ ትምህርት ቤቶች ስላሉ ባለድርሻ አካላት የበኩላቸውን ሚና እንዲጫወቱ መልእክት አስተላልፈዋል። ትምህርት ቤቶችን ለተማሪዎች ምቹ ከማድረግ ጀምሮ አጠቃላይ መምህራን ምደባ በመስራት ዝውውር በመስራት የተማሪ መጽሐፍትን በማዘጋጀትና የስርጭት በማድረግ ከክልል የመጣውን እንዲሁም ደግሞ ትምህርት ቤቶች ላይ የደረሱ መጽሐፍቶች ወደ የተማሪዎች እጅ እንዲደርሱ የማድረግ ሁለተኛ ደረጃ ትምህርት ቤት ላይ ደግሞ መጽሐፍ ስለሌለ እሱን ደግሞ በሶፍት ኮፒ ተማሪዎች እንዲያገኙ የማድረግ ስራዎች በቅድመ ዝግጅት የተሰሩ ስራዎች ናቸው።